ቅናት ግን ምንድን ነው? ጎጂ ነው ወይስ ጠቃሚ ነው? ጎጂ ጠቃሚም የሆነ ቅናት ሊኖር ይችላል። ለምሳሌ ያክል አንተ አንድ በጎ ነገር ለማድረግ የሚያነሳሳ ቢሆን አንድ ሰው በሚያደርገው በጎ ነገር አይተ መንፈሳዊ ቅናት ቢያድርብ። ቅናት መንፈሳዊ፣ ቅናት ስጋዊ ይባላል። በሁለት መንገድ ይፈታል። ቅናት መንፈሳዊ የሚባለው ለበጎ ነገር የሚያበረታታ፣ ጥሩ ስራ እንድትሰራ የሚያነሳሳ። ጥሩ በአንድ ጓደኛ አንድ ጥሩ ነገር አይተ ያን ጥሩ ነገር ለመፈጸም አንተ በጣም ስትበረታታ ይሄ ምን ይባላል? መንፈሳዊ ቅናት ይባላል። ቅናት መንፈሳዊ ይባላል። ግልጽ ነው? አንተ ግን ጓደኛ በሚያደርገው ነገር በጎ ነገር እያደረገ አንተ ግን በዛ ጥሩ ባልሆነ ሁኔታ በጎ ባልሆነ ሁኔታ የምትበሳጭበት ከሆነ የምትናደድበት ከሆነ እሱ ከፍ ብሎ ሲታይ አንተ ሚከፋ ከሆነ ይሄ ቅናት ቅናት ስጋዊ ይባላል። ይሄ ቅናት ቆጪ ቅናት ነው። የሚጠቅመው ቅናት ቅድም ያልኩ ነው፣ ቅናት መንፈሳዊ። ለምሳሌ ቅዱሳን እግዚአብሔርን አምነው በጣም በተጋድሎ ሲበረቱ አይተ እነሱ ለመሆን እንደነሱ ለመጸለይ እንደነሱ ለመጾም እንደነሱ ለመበርታት የምታደርገው ሐሳብና መነሳሳት ይሄ መንፈሳዊ ቅናት ይባላል። ግልጽ ነው? ግልጽ ነው? ዘድንግልሽ ያኛው ግን ተቃራኒው ግን ጎጂ ሆነው ግን ከዚህ በተቃራኒው ያለው ነው። አንድ ሰው ደግ ሲያረግ ለምን አደገ? ለምን ጥሩ? ለምን ጎበዘች? ለምን ይሄን እቃ አገኘ? ለምን ተገዛለት? እያልክ ግን ምትበሳጭ ከሆነ በጎ ሲናገሩ አንተ ጥሩ ያልሆነ መልስ ምትመልስ ከሆነ ይሄ ደግሞ ስጋዊ ቅናት ይባላል። ስለዚህ መንፈሳዊ ቅናት ጠቃሚ ነው። ስጋዊ ቅናት ከሆነ ደግሞ ምንድነው? ጎጂ ነው። ስለዚህ እኛ መምረጥ ያለብን የትኛውን ነው? መንፈሳዊውን ቅናት፣ የሚያሳድገንን፣ የሚያበረታታንን፣ ጥሩ የእግዚአብሔር ልጆች የሚያደርገንን። የትኛውን በስጋ በምድርም ያለውን በጎ ነገር ሁሉ ለመያዝ ከሰዎች የሚያነሳሳንን ሐሳብ በሙሉ እሱ ምን ይባላል? መንፈሳዊ ቅናት ይባላል። ስለዚህ አንተ መምረጥ ያለብህ መንፈሳዊ ቅናት ነው።